ሰላም ውድና የተከበራችሁ ጓደኞቼ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይክበር ይመስገን። ሁላችሁም በያላችሁበት ሰላማችሁ በዘት ይበልልኝ። ዛሬም ደግሞ በተመሳሳይ ፕሮግራም በአዲስ ርዕስ መጥቻለሁ ማለት ነው። ይሄውም ምንድን ነው? ወደ ርዕሴ ስገባ 90 ዜጎቻችን በግሎባል አሊያንስ ድጋፍ ወደ ሀገራቸው ተሳፈሩ ይላል። ዛሬ በሊባኖስ በተለያየ ምክንያት ያለ ሰነድ ሊኖሩ የነበሩ ዜጎቻችን ቆንስላ ጽሕፈት ቤቱ ጉዳያቸውን ሲከታተል የቆየና አብዛኛዎቹ በሊባኖስ የኢትዮጵያ ኮሚኒቲ ማህበር መጠለያ አገልግሎት እያገኙ የቆዩ በዛሬ ዕለት ዲሴምበር 14 ቀን 2020 90 የሚሆኑ ዜጎቻችን በግሎባል አሊያንስ በተባለ ግብረ ሰናይ ድርጅት የትኬት ወጪ ተሸፍኖላቸው ወደ አገራቸው መመለስ ችለዋል ማለት ነው። በጣም ደስ የሚል ነው። ከዚህ ጋራ በተያያዘም እኛ ለኛ በስደት የተባለ ማህበር ማለት ነው ሁሌ ዛሬም ለስድስት እናቶችና ለሰባት ህጻናቶች የትኬት የኮረና ምርመራና ወጪን በመሸፈን ወደ አገራቸው እንዲመለሱ አድርጓል ማለት ነው። ወደ ቀጣዩ ርዕሴ ስገባ ወደ አገር ቤት ለመመለስ የሚፈልጉ ሰነድ አልባ የሆኑ አዲስ ተመዝጋቢዎች በሙሉ ነው የሚለው። በተለያየ ምክንያት ሰነድ ሳይኖራቸው በሊባኖስ እየኖሩ ያሉ በተደጋጋሚ ወደ አገር ለመመለስ ምዝገባ ጥያቄ እያቀረቡ ያሉና ጉዳዩ ሳያልቅላቸው ትኬት ለማቅረብ ዝግጁ የሆኑ ዜጎቻችን ቆንስላ ጽሕፈት ቤት የምዝገባ ፕሮግራም አዘጋጅተናል። በዚሁ መሰረት ወደ አገር ለመመለስ ፍላጎት ያላቸው ዜጎቻችን ከዚህ በታች በተገለጸው ፕሮግራም መሰረት ብቻ በስራ ሰዓት ቆንስላ ጽሕፈት ቤት በመምጣት እንዲመዘገቡ እንገልጻለን። አንደኛ ስማችሁ የመጀመሪያ ፊደል በእንግሊዘኛ ከኤ እስከ ዲ የሚጀምር ማክሰኞ ዲሴምበር 15 ቀን 2020። ሁለተኛ የስማችሁ የመጀመሪያ ፊደል በእንግሊዘኛ ከኢ እስከ አይ የሚጀምር ዲሴምበር 16 ቀን 2020። ሶስተኛ የስማችሁ የመጀመሪያ ፊደል በእንግሊዘኛ ከጄ እስከ ኤም የሚጀምር ሐሙስ ዲሴምበር 17 ቀን 2020። አራተኛ የስማችሁ የመጀመሪያ ፊደል በእንግሊዘኛ ከኤን እስከ ኤስ የሚጀምር አርብ ዲሴምበር 18 ቀን 2020። አምስተኛ የስማችሁ የመጀመሪያ ፊደል በእንግሊዘኛ ከቲ እስከ ዜድ የሚጀምር ቅዳሜ ዲሴምበር 19 ቀን 2020። ተመዝግባችሁ ለምዝገባ የሚመጡበት ወቅት ማሟላት ያለባችሁ ከተመዘገባችሁ በኋላ ስትሄዱ ማሟላት ያለባችሁን ነገር በሚቀጥለው ጠቅሰዋለሁ ማለት ነው። እሱም ምንድነው ማሟላት ያለባችሁ? አንደኛ ስም ከነ አያት በአማርኛ በእንግሊዘኛ፣ ሁለተኛ የእናት ስም፣ ሶስተኛ ጾታ፣ አራተኛ የትውልድ ቀን በፓስፖርት መሰረት ማለት ነው፣ አምስተኛ ፓስፖርት ቁጥር፣ ስድስተኛ የኢትዮጵያ አድራሻ ክልል ወይንም ወረዳ፣ ሰባተኛ የኢትዮጵያ ስልክ ቁጥር፣ ስምንተኛ የሊባኖስ ስልክ ቁጥር፣ ዘጠነኛ በሊባኖስ ቆይታችሁ ጊዜ የሊባኖስ የቆይታ ጊዜ አምሶሪ፣ አስረኛ ልጆች ካሏችሁ የልጆቻችሁን ብዛት ማለት ነው። ልጆች ካላችሁ ምን ያህል ልጆች እንዳላችሁ የልጆቻችሁን ብዛት መግለጽ ይኖርባችኋል ማለት ነው። እዚህ ጋር መደመጥ ያለበት ጥብቅ ማሳሰቢያ አውጥተዋል ማለት ነው። አንደኛ በምዝገባ ወቅት ይዛችሁ መቅረብ የሚገባችሁ ማለት ነው። አንደኛ በምዝገባ ወቅት 3 ፎቶ ወይም 3x4 የሆነ በጀርባው ላይ የተመዝጋቢ ሙሉ ስም የተጻፈበት። ሁለተኛ ምዝገባውን በሚስዮኖች በኩል ፍርድ ቤት ክስ እንዳለባቸው የተገለጸላቸውን አይመለከትም ወይም በራሱ የተያዘ ጉዳይ ስለሆነ ማለት ነው። ሶስተኛ ከተመደበበት ቀን ውጪ የሚመጣ ተመዝጋቢ አይስተናገድም። የአገሪቱን ፖሊስ በቦታው ላይ የሚገኝ ስለሆነ ያለ ስራ መገኘት በስራ ላይ ችግር መፍጠር ይሆናል። አራተኛ በሰባተኛና በስምንተኛ ዙር ተመዝግበው ጉዳያቸው አልቆላቸው ፍቃድ አግኝተው ወደ አገራቸው ያልተመለሱ
ካሉ ዲሴምበር 25 ቀን 2020 አራተኛ ፎቅ ቢሮ ቁጥር 13 በመቅረብ ሪፖርት እንዲያደርጉ ይመከራል ማለት ነው። አምስተኛ፣ ከዚህ ምዝገባ ጋር በተያያዘ በቀጣይ ሳምንት ከማክሰኞ ከዲሴምበር 15 እስከ አርብ ዲሴምበር 18 ቀን 2020 ድረስ የፓስፖርት እድሳትም ሆነ ፓስፖርት የመመለስ አገልግሎት የማይሰጥ መሆኑን ለመግለጽ እንወዳለን ይላል። እዚህ ጋር በደንብ አተኩራችሁ መመልከት ያለባችሁና አተኩራችሁ ማዳመጥ ያለባችሁ በጣም ጥብቅና ጥብቅ የሆነ ወሳኝ መረጃ ነው ማለት ነው። በምትመጡበት ሰዓት ማለት ነው፣ ለመመዝገብ በምትሄዱበት ሰዓት የኮቪድ ጥንቃቄ ማድረግ አለባችሁ። ተመዝጋቢዎች ርቀታችሁን በመጠበቅ የአፍና የአፍንጫ መሸፈኛ መጠቀም እንዲሁም የእጅ ጓንት ማድረግ ይጠበቅባችኋል ማለት ነው። ወደ መጨረሻው ማስታወቂያ ስገባ ይሄ ጥብቅ ማስታወቂያ ነው ማለት ነው። ቀደም ብዬ እንዳነበብኩት አሊያም ቀደም ብዬ እንደገለጽኩት ባለው ሁኔታ ላይ በጣም ተጠንቀቃችሁ ማድረግ ያለባችሁ ካመለጣችሁ ምን አይነት ውሳኔ እንደሚወስዱና ምን ማድረግ እንዳለባቸው ሁሉን ነገር ገልጫለሁ ማለት ነው። ይሄ ደግሞ ማስታወቂያ ነው። ከዚህ በታች ስማችሁ የተጠቀሰ ዜጎች ወደ ሀገራችሁ ለመመለስ ተመዝግባችሁ በመጠባበቅ ላይ የነበራችሁ ጉዳያችሁ ያለቀ መሆኑን እየገለጽን ነገ ዲሴምበር 15 ቀን 2020 በዚህ ሀገር ሰዓት አቆጣጠር በቤሩት ሰዓት አቆጣጠር ከጠዋቱ 8 ሰዓት ተኩል ቆንስላ ጽሕፈት ቤት በመቅረብ የኮሮና ምርመራ እንድታደርጉ እናሳስባለን የሚል ነው። ሊንካቸው ላይ ታገኙታላችሁ ማለት ነው። ስማችሁ ከአንድ እስከ 16 እዛ የተጠቀሰ ልጆች አላችሁ። እባካችሁ ሄዳችሁ በማስታወቂያው መሰረት ጉዳያችሁን ፈጽሙ እላለሁ። አሁንም እደግመዋለሁ፣ ማስታወቂያ ከዚህ በታች ስማችሁ የተጠቀሰ ዜጎች ወደ ሀገራችሁ ለመመለስ ተመዝግባችሁ በመጠባበቅ ላይ የምትገኙ ጉዳያችሁ ያለቀ መሆኑን እየገለጽን ነገ ማክሰኞ ዲሴምበር 15 ቀን 2020 በዚህ ሀገር ሰዓት አቆጣጠር ከጠዋቱ 8 ሰዓት በቤይሩት ሰዓት አቆጣጠር ከጠዋቱ 8 ሰዓት ተኩል ቆንስላ ጽሕፈት ቤት በመቅረብ የኮሮና ምርመራ እንድታደርጉ እናሳስባለን የሚል ነው። እንግዲህ ውድና የተከበራችሁ ጓደኞቼ ዛሬ የነበረኝ መረጃ ይሄንን ይመስላል። እንግዲህ ስለምትከታተሉኝ በርቺ ለምትሉኝ ጓደኞቼ በጣም አመሰግናለሁ። እንግዲህ ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። ለምታበረታቱኝ ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በሌላ ቪዲዮ አሊያም በሌላ መረጃ እስከምንገናኝ ድረስ በያለንበት ሰላማችሁ ይብዛላለሁ። አመሰግናለሁ። መልካም ጊዜ። ባይ።